ሰላም ጤና ይስጥልኝ እንደምን አላችሁ እንደምን አመሻችሁ ከኢሳት ዋሽንግተን ዲሲ ስቱዲዮ የሰዓቱ ዜና ሰማለሁ ብሩክ ኢባስ ነኝ በኢትዮጵያ ለተካሄደው ለውጥ ኢሳት ላደረገው አስተዋጽኦ ምስጋና እንደሚገባው የባህልና ቱሪዝም ሚኒስትሯ ገለጹ የኢሳት ጋዜጠኞች ቡድን ዛሬ አዲስ አበባ ሲገባ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳውን ጨምሮ በርካታ ኢትዮጵያውያን አቀባበል አድርገውለታል የኢሳት ጋዜጠኞች ምክትል ጠቅላይ ሚኒስትር ደመቀ መኮንን በጽፈት ቤታቸው ተቀብለው አነጋግረዋቸዋል ምናላቸው ስማቸው ዝርዝር ይዟል የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳውን ቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው የኢሳትን ጋዜጠኞች ቡድን አባላት ሲቀበሉ የሚዲያ ተቋሙ የኢትዮጵያ ሕዝብ የይቅርታና የመቻቻል እሴቱን እንዲያዳብር ጉልህ ሚና ሊጫወት ይገባል ብለዋል። በኢትዮጵያ ለውጥ እንዲመጣ የበኩሉን አስተዋጽኦ በማድረጉ ኢሳት ምስጋና ይገባዋል ነው ያሉት። በዚህ ለውጥ ላይ ለሚና ለነበራቸው እናንተን ጨምሮ ምስጋና ይገባቸዋል። እንደ ዶክተር ሂሩት ካሳው ገለጻ ኢትዮጵያ የዜጎች መኖሪያ ብቻ ሳትሆን ማደጊያና መበልጸጊያም ልትሆን ይገባል። እናም የኢሳት ስራ ለዚሁም ግብ በስፋት መቀጠል አለበት ነው ያሉት። ይህ በእንዲህ እንዳለ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የኢሳትን የጋዜጠኞች ቡድን አባላት በጽፈት ቤታቸው አነጋግረዋል። በዚህ ውይይት ላይም አቶ ደመቀ በለውጡ ጉዞ እየገጠሙ ያሉ ፈተናዎችና እድሎችን ማብራራታቸውን የጠቅላይ ሚኒስትር ጽፈት ቤት ገልጿል። ኢሳት ለለውጡ ስኬት ሚዛናዊና ገንቢ ሚናውን አጠናክሮ እንዲቀጥልም አቶ ደመቀ መኮንን ጥሪ አቅርበዋል። የኢሳት ሚዲያ ቡድን አባላት በበኩላቸው የተጀመረው ለውጥ ዳር እስኪደርስ ድረስ ሚዛናዊና ገንቢ ሚናቸውን እንደሚጫወቱ ለምክትል ጠቅላይ ሚኒስትሩ አረጋግጠዋል። የኢሳት የጋዜጠኞች ቡድን አባላት በበኩላቸው በሰጡት ጋዜጣዊ መግለጫ ኢሳት በኢትዮጵያውያንና ጽፈት ቤቱን በማድረግ የጀመረውን ስራ አጠናክሮ እንደሚቀጥል ገልጸዋል። ኢትዮጵያ ውስጥ ባጭር ጊዜ ውስጥ በተለወጠው ነገር እጅግ በጣም ደስተኛ ነን። ይሄ ነገር ተጠናክሮ እንዲቀጥል በሌላም በኩል ጫፍና ጫፍ የወጡ ኃይሎች ይህን ሂደት እንዳይቀለብሱ ስልጣን ላይ ያሉት ወገኖች ደግሞ ስልጣን እየለመዱ ሲመጡ ደግሞ ወደ አምባገነንነትም እንዳይሄዱ የሚዲያ ኃላፊነት በጣም አስፈላጊ ስለሆነ ኢሳት ኢትዮጵያዊነትን ዴሞክራሲ አንድነትና እኩልነት የሚለውን መርህ አሁንም ይዞ ይቀጥላል። ኢሳት አዲስ አበባ ሲገባ በርካታ ኢትዮጵያውያን ቦሌ ዓለም አቀፍ አውሮፕላን ተገኝተው ተቀብለውታል። በነገው ዕለት የካቲት 9 2011 ዓመተ ምህረት ደግሞ በሚሊኒየም አዳራሽ 25000 ህዝብ በተገኘበት ኢሳት ለሀገሬ በሚል ዝግጅት ደማቅ የአቀባበል ስነ ስርዓት እንደሚካሄድ ይጠበቃል። በምዕራብ ጎንደር ዞን ካለው ግጭት ጋር በተያያዘ 138 ግለሰቦች በህይወት ማጥፋትና በተለያዩ ወንጀሎች ተጠርጥረው መታሰራቸው ተነገረ። በግጭቱ ሳቢያ 37 ሰዎች በነፍስ ግድያ፣ 101 ግለሰቦች ደግሞ በስርቆትና በሌሎች ወንጀሎች ተጠርጥረው በቁጥጥር ስር መዋላቸውን የ33ኛ አባይ ክፍለ ጦር አስታውቋል። በምዕራብ ጎንደር ግጭት ጥቅም ላይ ሲውሉ የነበሩ የቡድን የጦር መሳሪያ ጥይቶችና መሳሪያዎች መያዛቸው ተነግሯል። በምዕራብ ጎንደር ዞን ካለው ግጭት ጋር በተያያዘ 138 ግለሰቦች በነፍስ ግድያና በተለያዩ ወንጀሎች ተጠርጥረው የተያዙት በመከላከያ ሰራዊት አባላት ነው። ጥይቶቹ የተያዙት በመተማ ዮሐንስ ከተማ በተቃጠሉ ግለሰቦች ቤት ውስጥ መሆኑን የ33ኛ አብይ ክፍለ ጦር አንደኛ ብርጌድ አንደኛ ሻለቃ አዛዥ ሌተናል ኮሎኔል አንግሶም አሪያ ተናግረዋል። ከጦር መሳሪያ ጥይቶቹ በተጨማሪ ሐሰተኛ የብር ኖቶች፣ አደንዛዥ እጾች፣ የቅስቀሳ መሳሪያዎች፣ የድምጽ ማጉያና የተለያዩ ሰነዶች በቁጥጥር ስር ውለዋል ነው ያሉት። ከዚህ ባለፈም የእጅ ቦምብ፣ የቀንቡላ፣ የአርጂፒ ላውንቸርና የብሬን ጥይቶችም በቁጥጥር ስር መዋላቸውን ሌተናል ኮሎኔል አንግሶም አንስተዋል። በቁጥጥር ስር የዋሉት የጦር መሳሪያ ጥይቶችን ለታንክና ለከባድ ምሽግ ማጥቃ የሚያገለግሉ ሆነው ለሀገር መከላከያ ሰራዊትና ለተፈቀደላቸው የጸጥታ አካላት ብቻ የሚፈቀዱ እንደሆኑም ገልጸዋል። ክላሽ፣ ሽጉጦች፣ ስለታማ መሳሪያዎች፣ የፌደራል ፖሊስና የሀገር መከላከያ የደንብ ልብሶችም በተቃጠሉ ቤቶች ውስጥ መገኘታቸውን ሌተናል ኮሎኔሉ አረጋግጠዋል። አሁን የተገኙት የቡድን መሳሪያዎቹ ጥይቶች ናቸውም ብለዋል። አሁንም ተጨማሪ የጦር መሳሪያዎች በግለሰቦቹ እጅ እንዳሉ እንደሚታመንም ጠቁመዋል። በምዕራብ ጎንደር የህብረተሰቡን ሰላም ለመጠበቅ መከላከያ ሰራዊት ከክልሉ ፖሊስና ከአካባቢው የጸጥታ አካላት ጋር ተቀናጅቶ እየሰራ መሆኑን ነው የገለጹት። ተጠርጣሪ ግለሰቦች በቁጥጥር ስር በሚውሉበት ጊዜ መንግስት በቶሎ ለህግ ያቀረበ አለመሆኑን የአማራ መገናኛ ብዙሃን ዘግቧል። የኢትዮ ቴሌኮም የኦፕሬሽን ስራ አስፈጻሚ የነበሩትና በሌብነት የተጠረጠሩት አቶ ኢሳያስ ዳኛው በ50000 ብር ዋስ ከእስር እንዲወጡ ፍርድ ቤቱ ፈቀደ። ፍርድ ቤቱ አቶ ኢሳያስ ዳኛው በ50000 ብር ዋስ ከእስር እንዲወጡ ፈቅዶላቸዋል። ፖሊስ በውሳኔው ላይ ይግባኝ ስለመጠየቁ የተገለጸ ነገር የለም። አቶ ኢሳያስ በፍርድ ቤቱ ውሳኔ መሰረት ይፈቱ አይፈቱ እስካሁን አልታወቀም። ሰውነት ተመስገን ተጨማሪ አለው።
መርማሪ ፖሊስ በኢትዮ ቴሌኮም ሐላፊ ሆኖ በሚሰሩበት ወቅት ኢዲኤም ከተባለ አማካሪ ድርጅት ጋር የሥራ ማማከር ውል ያለ ጨረታ ተዋውሏል በማለት ወንጅሏቸው ነበር። እንደ ፖሊስ ገለጻም በዚህ መሰረት 12 ለሚሆኑ ከኢዲኤም ለመጡ አማካሪዎችና ለድርጅቱ ሥራ አስኪያጅ በሰዓት ከ125 እስከ 150 ዶላር ያላግባብ ክፍያ ፈጽሟል። ከዚህም በተጨማሪ ለሥራ አስኪያጇ ከ500 ሺህ ብር በላይ የቤት ኪራይ እንዲከፈል አድርጓል። ከአማካሪ ድርጅቱ ጋር የተደረገው ውል ከሕግና መመሪያ ውጪ እንዲሻሻል ተደርጓል ብሏል። በውሉ ላይ እንዲሰሩ የተገለጹ ሥራዎች በውሉ መሰረት መሰራታቸው ሳይረጋገጥ የ104495 ዶላር ክፍያ ተፈጽሟል በሚል በሙስና ወንጀል እንደሚጠረጥራቸው ለፍርድ ቤቱ ማስረዳቱም ታውቋል። በተጠርጣሪው ላይ በተከፈተው አዲስ የምርመራ መዝገብ ላይ ፖሊስ ተጨማሪ የሰውና የሰነድ ማስረጃዎችን ለማሰባሰብ የ14 ቀን የምርመራ ጊዜ እንዲፈቀድለት ፍርድ ቤቱን ጠይቆ አልተፈቀደለትም። የተጠርጣሪው ጠበቆች በበኩላቸው 93 ቀን በእስር ቤት ቆይተው የዋስትና መብታቸው ሊያስከብሩ ጉዳዩ ባለቀበት ሰዓት አዲስ የምርመራ መዝገብ መቅረቡ ተገቢ አለመሆኑን በማስረዳት ፍርድ ቤቱ ውሳኔ እንዲሰጥ ጠይቋል። ፍርድ ቤቱ የግራ ቀኙን ክርክር በመመልከትና መዝገቡን መርምሮ በዋለው ችሎት አቶ ኢሳያስ ዳኛው በ50 ሺህ ብር ዋስ እንዲወጡና ከሀገር እንዳይወጡ ለኢሚግሬሽን እገዳ ይጻፍ በማለት ውሳኔ ማሳለፉን ዘገባዎች አመልክተዋል። በመጨረሻም የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሜክሲኮ ድንበር ለሚያሰሩት አጥር ገንዘብ ማሰባሰቢያ ያስቸኳይ ጊዜ አዋጅ ያውጃሉ መባሉን ተከትሎ ተቃውሞ ገጠማቸው። ፕሬዝዳንቱ ስልጣናቸውን አላግባብ እየተጠቀሙበት ነው፣ አካሄዳቸውም ቢሆን ህገወጥ ነው በሚል ከሪፐብሊካንና ከዲሞክራት ፓርቲ አመራሮች ከፍተኛ ተቃውሞ ገጥሟቸዋል። የትራምፕ የምርጫ ቅስቀሳቸው ዋነኛ አጀንዳ እንደሆነ የሚነገረው የሜክሲኮ ድንበርን በግንብ የመለየት ጉዳይ አሁንም ፕሬዝዳንቱ ዋና አጀንዳቸው ነው። ምናልባትም የፕሬዝዳንት ትራምፕ የአስቸኳይ ጊዜ አዋጅ ሚሊዮን ዶላሮች እንዲሰበስቡ ምክንያት ሊሆናቸው ይችላል ብሏል ሲኤንኤን በዘገባው። ከዲሞክራቶች ወገን በየጊዜው የሚያቀርቡ ሀሳብ ተቃውሞ የሚገጥማቸው ፕሬዝዳንት ትራምፕ ዛሬ ይፋ ያደርጋሉ ተብሎ የሚጠበቀው የአስቸኳይ ጊዜ አዋጅን ግን የራሳቸው ወገን የሆኑት ሪፐብሊካንም ማስቆጣቱ ተነግሯል። ተመልካቾቻችን ለሰዓቱ የነበሩ ዜናዎች እነኚህ ናቸው። ከቀሪ ዝግጅቶቻችን ጋር አብራችሁ ቆዩ። ብሩኪባስ ነበርኩኝ። ጤና ይስጥልኝ።